ከዚህ ቀደም ወደ እናንተ ባደረስናቸው ጥንቅሮች የውጭ ባለሀብቶች ወደ ሀገር ውስጥ ገብተው በወጪና ገቢ እንዲሁም በጅምላና ችርቻሮ ንግድ ላይ ተሰማርተው እንዲሰሩ የመፈቀዱን አሉታዊና አዎንታዊ ጎኖችን አንስተን እንደነበር ይታወሳል። በእነዚያ ዘገባዎች ላይ የውጭ ባለሀብቶች መግባት ለሀገሪቱ ኢኮኖሚ የሚያመጣቸውን ትሩፋቶች ከነሚነሱበት ስጋቶች ለመዳሰስ መሞከራችንም አይዘነጋም። በዚህኛው ዘገባ ደግሞ የውጭ ባለሀብቶች እንዲገቡ የተዘጋጀውን መመሪያ ይዘትና ጥንቃቄ ሊደረግባቸው የሚገቡ ተጨማሪ ጉዳዮችን ነው የምናነሳው። ኤርሚያስ በጋሻው ከባለሙያ ጋር ቆይታ አድርጎበታል። የኢትዮጵያ ምጣኔ ሀብት በዓለም ለውጭ ባለሀብቶች ዝግ ከሚባሉ ምጣኔ ሀብቶች አንዱ እንደሆነ ባለሙያዎች ይናገራሉ። ከቅርብ ጊዜ ወዲህ ግን ኢትዮጵያ ለዓመታት ዘግታ የከረመችውን ምጣኔ ሀብት ገርበብ እያደረገች መክፈት ጀምራለች። ከዚህ ቀደም የቴሌኮምና የፋይናንስ ዘርፎች ለውጭ ባለሀብቶች ተከፍተዋል። በቅርቡ ደግሞ በወጪና ገቢ እንዲሁም በጅምላና ችርቻሮ ንግድ ላይ የውጭ ባለሀብቶች እንዲሳተፉ ተፈቅዷል። በዚህ ጉዳይ ዙሪያ ያነጋገርናቸው በኢትዮጵያ ኢኮኖሚክስ ማህበር ከፍተኛ ተመራማሪ የሆኑት አረጋ ሹመት የውጭ ባለሀብቶችን ማስገባት ግልጽ ጥቅሞች እንዳሉት ይጠቅሳሉ። የተሻለ ቴክኖሎጂ አጠቃቀምና የገበያ ተወዳዳሪነት ደግሞ ሊጠቀሱ የሚችሉት ናቸው። ባለሙያው የኢትዮጵያ ምጣኔ ሀብትና ንግድ ገበያ መር ይባል እንጂ በጥቂት ግዙፍ አከፋፋይ ነጋዴዎች የተያዘ እንደሆነ ይጠቅሳሉ። የውጭ ባለሀብቶች መግባት ይህን የመለወጥ እድል ሊፈጥርም ይችላል። ነገሩ ግን መልካም ጎን ብቻ ሳይሆን አስቀድሞ ጥንቃቄ ሊደረግባቸው የሚገቡ ችግሮችም አሉት ባይ ናቸው። አንዱ ኢንፋንት ኢንዱስትሪዎችን ይገላቸዋል ነው፣ ውድድር በእነሱ በኩል ላይ ነው። ሌላኛው ማህበረሰቡ በቁጥጥር ውስጥ ይገባና ብቸኛ አቅራቢና ብቸኛ አማራጭ ሆነው ኤክስፕሎይት ሊያደርጉት ይችላሉ። ሌላኛው ደግሞ ምናልባት እነዚህ ድርጅቶች በጣም ከፍተኛ ልምድ ያላቸውና ከሀገሪቱ የአሰራር ሂደትም በላይ ሊሆኑ ስለሚችሉ የፎሬን ከረንሲ አውትፍሎውም ይፈራል፣ ስጋት ይኖራል። ህጎች ይፈቅዳሉ የተወሰኑ የመልቲናሽናል መልቲ ኢንተርናሽናል፣ እዚህም የራስ ድርጅት ከሆነ እዛም ሌላ ድርጅት ካለ ሌላ ሀገር ላይ በዛ ከአንዱ ድርጅት ወደ አንዱ ድርጅት ግብአቶችን ሸቀጦችን ማመላለስ በነጻ ትችላለህ። የውጭ ባለሀብቶች በወጪና ገቢ እንዲሁም በችርቻሮና ጅምላ ንግድ የሚሳተፉበት መመሪያ በኢትዮጵያ ኢንቨስትመንት ኮሚሽን ተዘጋጅቷል። መመሪያው አንድ ባለሀብት በእነዚህ ዘርፎች ላይ ለመሰማራት ከመደበኛ የንግድ ፈቃድ መስፈርቶች በተጨማሪ ሊያሟላ ይገባል የሚላቸውንም በዝርዝር አካቷል። አረጋ ሹመት አገሪቱ ያለችበት ወቅታዊ ሁኔታ ላይ ጥብቅ መመሪያ ሲታከልበት እምብዛም የውጭ ባለሀብቶችን ይስባል ብለው እንደማይጠብቁ ነው መመሪያው ያካተታቸውንና ጥብቅ የሚሏቸውን ነጥቦች በማንሳት የሚገልጹት። የወጣው መመሪያ ደግሞ ትንሽ ይፈቅዳል ተባለ እንጂ የሚፈቅድበትን ዲግሪ ስታየው በጣም ጠንከር ያለ ነው። አስቀድሞ ይሄንን ማድረግ 10 ሚሊየን የአሜሪካን ገንዘብ፣ 5 ሚሊየን የአሜሪካን ገንዘብ ኢቨን ሱፐርማርኬት እንኳን ከፍተው እንዲንቀሳቀሱ የሚፈቀድላቸው ኢሚዲየትሊ እንደመጡ ሁለት ትልልቅ ሱፐርማርኬት 2000 ሜትር ካሬ ላይ የሚሰራ ለብቻቸው የሚይዝ አይነት ነገር ነው የሚለውና ይሄንን እንደመጣ ገና ገበያውን ሳያውቀው ምን ያህል ትርፋማ ሊያደርገው እንደሚችል ሳያውቀው ማንም የሆልሴለር ወይም ነው ሱፐርማርኬት መጥቶ ይሄንን ይከፍታል ብዬ ለመገመት ትንሽ ያስቸግረኛል። ያለው ነባራዊ ሁኔታ ደግሞ የገጽታው ሁኔታም አንድ ጥያቄ ውስጥ ሆኖ ማለት የሆነ ሆኖ ግን ኢንቨስትመንት ኮሚሽን የንግድና ቀጠናዊ ትስስር ብሎም የገቢዎች ሚኒስቴርን የመሳሰሉ ተቋማት የአሰራሩ ጉዳይ አንዴ ካመለጠ መያዣው ስለሚቸግር ራሳቸውን በቴክኖሎጂም በሰው ኃይልም ማደራጅተው ዝግጁ ማድረግ እንደሚኖርባቸው ይመክራሉ። ከዚያ በተጨማሪ ደግሞ መንግስት የአገር ውስጥ ባለሀብቶችና ነጋዴዎችን ለመጠበቅ የሚያስችል ፖሊሲ ሊተገብር ይገባል የሚል ምክረ ሀሳብ ነው ያላቸው። ለዚህም ወደኋላ መለስ ብለው የአረብና የኢትዮጵያ ነጋዴዎች አንዱ ካንዱ እንዴት ንግድ ስራውን እንደተረከቡ ምሳሌ ያነሳሉ። የችርቻሮ ንግዱና የንግዱ የስራ መስክ በኢትዮጵያ እንዲህ ያስተደርጓልና እንደ ሴም ፋሽን በዚህ አካሄድ አሁንም ይህም እንዲደረግ ይገባዋል። የብድር አገልግሎት ሊሆን ይችላል፣ ፋይናንስ አቅማቸው እንዲጠነክር በቂ ቁጥጥልና ቁጥጥር እየተደረገላቸው የገንዘብ የመስሪያ ቦታዎች፣ ሌሎችም ደግሞ የመዋቅራዊ ድጋፎች ያስፈልጓቸዋል። ያለበለዛ ዝም ብለህ ተወጣው አይነት ነገር ከሆነ ዓመት በኋላ የኢትዮጵያ ነጋዴዎችን ንግዱ ላይ ላናያቸው እንችላለን። ሌላኛው ከውጭ ባለሀብቶች ጋር ተያይዞ የሚነሳው ጉዳይ ደግሞ የውጭ ባለሀብቶች እዚህ ሀገር ሰርተው ያተረፉትን ትርፍ በውጭ ምንዛሪ ይዞ ከመውጣት አለመውጣት ጉዳይ ጋር የተያያዘው ነው። ይህ ከዚህ ቀደምም በተፈቀዱ ዘርፎች ውስጥ ያጋጥም የነበረ ጉዳይ ነው። አሁን ደግሞ ንግድና ምጣኔ ሀብቱ የበለጠ እየተከፈተ ሲመጣ በሚገባ ሊታሰብበት ይገባል ይላሉ።
ወደ ኢንቨስትመንቱ ሲመጡ እንዴት አድርገው ነው መምጣት ያለባቸው መግባት ያለባቸው ሚለውን ማስተካከልና ማየት እንጂ ከገቡ በኋላ ይዛት ወጣም ብሎ መከለከል አንችልም። እነዚህ ተቋማት አገርቱን ባለም አቀፍ ህጎች ነው እንድትዳኝ የሚያደርጓትና ሌላም ገጽቷን የሚያበላሹባቸው አንዱ ሁኔታ ነው የሚሆነው። በነገራችን ላይ ይሄ አይ ዛኮ ኢንቨስት ብታደርግም ያገኘውን ወይ የሚያተረፈውን ነገር ከአገርቱ ዘመጣታት አትችልም ተብሎ ይሄም አንዱ ለኢንቨስትመንት ምቹ ያልሆነች አገር አድርጎ ገጽቷን ያበላሽዋል። ስለዚህ መጀመሪያ ቀድም ያለው እነዚህ ድርጅቶች ወደ አገርቱ ሲመጡ ይዘውት የሚወጡት ገንዘብ ወይ ወደ ውጭ ሊያወጡት የሚችሉ ገንዘብ በምን አይነት ሞዳሊቲ ነው የሚለው በደም መታየት መቻል አለበት። ይሄ መመሪያና የአሰራር ሂደትን አስቀድሞ ማስተካከል ነው።